ተመሩት ነውና እጃችሁ ይባረክ ብሏቸው እስኪ በጣም አይዞ አይዞ በፊት ያገር ልብስ ከተለበሰ በኋላ የማለት ነገር ነበር አሁን ግን እንደፈለከ ያ ሩት ዲዛይን ሩት ዲዛይን አመስግኑት እስኪ ሩት ዲዛይን በተረፈ 2010 እያሰናበት ነው ይሄን ፊት ማየው እንግዲህ 2010 የመጨረሻው ነው ማለት ነው አይደለ? ምር ብሎበት በ2011 ይሄንን ፊት እንዳያርገኝ ያርገን ያው በጋራ ነው አይደለ? 2010 እንዴት ነበር? አንድ አመት ሆኖ እንደ 10 አመት ነበር አይደል? ብዙ ነገሮች ተከናውኗል። ደስ የሚል ነገር መጥቷል። ደስ የማይሉ ነገሮችም ተከስተዋል። ለማንኛውም የሄደን መውቀስ አይገባምና 2010ን እናመሰግናለን በሉት እስኪ አባሩት እናመሰግናለን በቃ 2011 ደሞ እየመጣ ነው በ2011 ብዙ ተስፋ አለን አይደል? ምን ተስፋ አለ? ምን ለማድረግ ያላገባም ያገባበት ስራ ያጣ የሚያገኝበት አይደል? ኑሮ የሚቀልበት እርስ በርስ ምን ወደደበት አይደል? እንዲሁንልን ተመኙ ደሞ 2011 ላይ ደሞ አሪፍ አው በተለይ አሁን የይቅርታ ስሜት ውስጥ ነው ያለ ነው። አንዳንዶች ግን በባለ ስልጣናት ላይ በአርቲስቶች ላይ በባለ ሀብቶች ላይ ከሁን ይቅርታ ያላረጋሉ እና ቂም ይዞ ወደ 2011 የለም ጉዞ። ስለዚህ በኔ በኩል ራሴ ነው ከየ ነው ሳላቅ በስተት አውቄ በድፍረት ያጠፋሁት ነገር ካለ ይቅርበሉኝ በቃ እሺ ና አፉን ባባል አይደለ 2011 ላይ ሁሉም ነገር ሰላም እንዲሆን እንዲያፋቀረን በመመኘት ነው። 2011 በጣም አሪፍ አመት እንደሆነ ያየው ነግሮኛልና አሪፍ ነው። እነቴን ነው የሆነ ሰው ነው በጣም አሪፍ ነው አሪፍ ነው ተመኙ አው በጣም ቆንጆ ነው በሉ 2011 2011 ዛሬ አንድ ሁለት ጨዋታዎች ስለመጡ ነው ሁለት ጨዋታዎች እንጨዋታ አይደለ? ከሰሞኑ አንጻር ቀልደኞች ባዩት ነገር ነው የሚቀልዱት አይደለ? ልጁ በጣም የፍቅር ጨዋታ ላይ ቶሎ አይደሰትም። አልገባኝ ማለት ምንድን ነው አልገባኝ ልታቀው ነገር አለ የራስ ታሪክ ነው ልጁ የፍቅር ጨዋታ ላይ ቶሎ አይደሰትም ወይም ቶሎ አይጨርስም። የሆነች ልጅ ተዋወቀ ስልኩ ሰጣት ስልኩን ሴቭ አረገች ማለት ነው። ከፍቅር ግንኙነት በኋላ እንግዲህ ተላምደው መሃል ላይ ደወለላት። ስታነሳ ምን ብትል ጥሩ ነው? ሄሎ ሜቴክዬ እንዴት ነህ? ሰላም ነው? የት ነህ ያለው? ለማንኛውም በመገናኛ ብዙሃን ስማችሁ የተነሳ ነውና ቀልደኞች አፉ ስለገባችሁ የሜቴክ ቀልድ ነው እንዴት? ሜቴክ ሌላ ሁለተኛው ጨዋታ በጣም ደስ ያለኝ አሁን ቢራ ፋብሪካዎች ሽልማት ጀምረዋል አይደል? እንዴት ነው ያገኘ? አዎ ተለዋል። አዎ እስኪ ደሞ ሌላ አንድ ሳጥን ትላለህ። አንድ ቢራ እንኳን ታዝማሉ እኔ ሰማሁት ነው። አዎ ጥሩ ነው። አይ አንዱ በሚቀጥለው አመት ሀብታም ለመሆን አስቤያለሁ ቤትና መኪና ተስፋ አረጋለሁ። ኦ እንደዚህ ከሆነ ጥሩ ስራ አግኝታል ሲለው አይ ቢራዬን እጠጣለሁ ነው ያለው። በቃ እንዳቋራጭ ማለት ነው። ጥሩ ነው የተዝናኑ መሸለም። ግን እንደዚህ አይነት ማስተዋቂያዎች ህፃናቶቹንም እንዳያጓጉ እፈራለሁ አይደል? ልጁ እንዴት እንደሆነ አይታወቅም ቢራ ጠጥቶ ፍቆ ሽልማት አግኝቶ ነው። በኋላ ላይ እንዴት አገኘ ሲባል እስኪ ተመልከቱት ከተላከልኝ መሃል ነው። አዎ እኛ ኮካ ነበር ያዘዝነው ከዛ አስተናጋጁ ግን ተሳስቶ ቢራ መጣልን። እኛም ኮካ መስሎን ስንጠጣ ያው ሽልማቱ ደረሰን። በጣም ሽልማቱ አይከፋም ግን ልጆችን በማያጓጓ መልክ እንዳይሆን እንዳንጓጓ ብዬ ነው። እኔ በተለይ አቁም ያለው ብዬ ያለው አይደል ማስታወቂያውን ሳይ ግን ልጀምር ሁሉ እችላለሁ። እኛን ሁሉ እያጓጓ ነው ለማለት ነው። ዛሬ በጣም ለየት ያለ ሸው አለ። አሪፍ ነው። ይነገር አይነገር ይነገር ይነገር እስኪ አሁን ዋው ኑሮውን በአሜሪካ አድርጎ ነበረ
በምግብ ዝግጅት በጣም ዝነኛ ነው። ግን በሚገርም ሁኔታ አሜሪካን ሀገር ሆኖ ሲሰማ እሱ የተማረበት ትምህርት ቤት በጣም በቁሳቁስ እየወደቀ የሚያስተምሩበት መንገድ በጣም እየተጎዳ መሆኑን ሲያይ ካለበት ሀገር የትምህርት ቁሳቁስ ሁሉ ጭኖ መጥቷል። ታውቁታላችሁ፣ ስለ ምግብ ዝግጅት ሲነሳ ቀዳሚ ስም ነው ያለው ሼፍ ደመቀ። እዚህ ነው ያለው ሼፍ ደመቀ። ሼፍ ደመቀ ከዛ ውጪ ራይድ የሚባል ድርጅት ከፍታለች። ሳምራዊት ትሰኛለች፣ የኔ እንግዳ ነች። ስለ ራይድ ትሰማላችሁ። ለሳምራዊት እባካችሁ ሳምራዊት ሳምራዊት ራይድ። መጨረሻ ላይ አዲስ ዓመት አይደለ እዚህ ጋብዛችኋለሁ። ካስዬና ቆንጅት አሪፍ እንቁጣጣሽ አውደ ዓመት የሚል ዘፈን ያቀርቡልናል። ከአበሻ ባንድ መሸጋገሪያ በኋላ ሁሉም ይቀርባል። አበሻ እንዴት ነው? ሰላም ነው? Le monde fashion.